የሚሻል ኪዳን የእንስሳት ደም አይደለም ለእኔ የፈሰሰው፣ በእንስሳት ደም አይደለም አዲስ ኪዳን የቆመው። ከወርቅና ከብር ይልቅ በከበረው በኢየሱስ ክርስቶስ ደም ነው አብ የታረቀው። በልጁ ደም ነው አዲስ ኪዳን የተገባው። በክርስቶስ ኢየሱስ ደም ነው ኪዳን የታደሰው። በኢየሱስ ክርስቶስ ደም ነው መጋረጃ የተቀደደው። በኢየሱስ ክርስቶስ ደም ነው የዕዳ ጽሕፈት የተሻረው። የእንስሳት ደም እጅግ ብዙ ፈሶ የእግዚአብሔርን ቁጣ መቼ አስታግሶ፣ ሕልውናቸውን ማንጻት አቅቶ በእግዚአብሔር ፊት ማቆም ተስኖት፣ የኢየሱስ ደም ከኃጢአት ሁሉ ያነጻል፣ የተረጩትን ሁሉ ከአብ ጋር ያስታርቃል፣ ለማይጠፋው ርስት ቀድሶ ያቀርባል፣ ለዘላለም ሕይወት ማብቃት ይችላል። ሥጋዬን ያልበላው ደሜንም ያልጠጣው የዘላለም ሕይወት የለም ያለው ኢየሱስ ነው። በደሙ የተረጨው ከኃጢአት ይነጻል፣ በደሙ የታጠበው ከኃጢአት ይድናል። የአዲስ ኪዳን ደም የኢየሱስ ደም ነው። የውስጥ ማንነትን ነፃ የሚያደርግ የኢየሱስ ደም ነው። ከኃጢአት ሁሉ የሚያነጻው የኢየሱስ ክርስቶስ ደም ነው። ከአብ ጋር እንድንታረቅ ምክንያት የኢየሱስ ደም ነው። ከክርስቶስ ጋር ከሞት ያስነሰን፣ ከክርስቶስ ጋር ሕይወት የሰጠን፣ ከክርስቶስ ጋር በአብ ቀኝ ያስቀመጠን፣ የዘላለምን ሕይወት ወራሾች ያደረገን በኢየሱስ ደም ነው። ሕይወት የተሰጠን በኢየሱስ ደም ነው። አብ የታረቀን በኢየሱስ ደም ነው። ቤዛነት ያገኘን በኢየሱስ ደም ነው። ከኃጢአታችን የነጸንን አዲስ ኪዳን ቆሞሃል በኢየሱስ ደም። የዘላለም ሕይወት ወራሾች ሆነናል በኢየሱስ ደም። ከአቤል ደም ይልቅ የሚሻለውን ይናገራል የኢየሱስ ደም። ዛሬም ከሞት ሥራ ሕሊናችንን ያነጻል የኢየሱስ ደም። የኢየሱስ ደም ኃይል አለው። የኢየሱስ ደም ፈዋሽ ነው። ከአቤል ደም ይልቅ ይናገራል፣ ያስታርቀናል። ከአቤል ደም ይልቅ ይናገራል፣ ያስምረናል። ከአቤል ደም ይልቅ ይጮሃል፣ ይናገራል፣ ያነጸናል። በኢየሱስ ደም ከኃጢአት ታጥበናል። በኢየሱስ ደም ከአብ ጋር ታርቀናል። በኢየሱስ ደም ሰላም አግኝተናል። በክርስቶስ ደም ሕያዋን ሆነናል። የደሙ ጉልበት ሙትን ይፈውሳል። የደሙ ጉልበት ሕሊናን ያነጻል። የደሙ ኃይል ከኃጢአታችን ያነጻል። የኢየሱስ ደም ከአብ ጋር ያስታርቃል። ከእግዚአብሔር ሕይወት ርቀን ለእግዚአብሔር ጠላቶች ነበርን። በኃጢአታችን ከእግዚአብሔር ተለይተን በበደላችን ሙታኖች ነበርን። በምሕረቱ ባለጠጋ ጌታ በምሕረቱ አየው፣ በትልቅ ፍቅሩ ለዘላለም ወደደው። ሙት ለነበረን ከክርስቶስ ጋር ሕይወት ሰጠው። ከመቃብር አውጥቶ በቀኙ አኖረው። በፈሰሰው ደሙ ቤዛነት ተገኘው። ይህን ያደረገው በደሙ በተደረገው ቤዛነት ነው። ማንነታችን የቀየረው በመስቀል ላይ የፈሰሰው ደም ነው። የኢየሱስ ደም ዛሬም ኃይል ያለው ነው። ኢየሱስ ጌታ ነው። ኢየሱስ ያድናል።